ሰላም ጤና ይስጥልን ማስሜክ ፍሬሽማን ቱር ፕሮግራም ተጀምሯል። የዛሬው ቱር ፕሮግራማችን ጀነራል ሳይኮሎጂ ቻፕተር 2 በሚለው ርዕስ ላይ ሴንሴሽን ኤንድ ፐርሰፕሽን በሚለው ርዕስ ላይ ሰፋና ጥልቀት ያለው ማብራሪያ ይዘን መተናል። ስተዲ ስማርት ኖት ሃርድ ብለን አብረናችሁ ምን ሆነው እኔ ማስረሻ ግርማና እኔ መቅደላዊት ማሞነን በቻፕተር 2 ውስጥ የተካተቱ ኮንተንቶች the meaning of sensation and perception, the sensory threshold and sensory adaptation, perception, selectivity of perception, form perception, depth perception, perceptual constancies, and perceptual illusions ናቸው። በመጀመሪያ what is the meaning of sensation and perception የሚለውን ስናይ sensation is a process whereby the stimulation of receptor cells in the eyes, ears, nose, mouth, and the surface of the skin sends nerve impulses to the brain. Sensation ምንለው ፕሮሰስ ነው፣ ሂደት ነው። ሪሴፕተር ሴሎቻችን ማለትም አይኖቻችን፣ ጆሮቻችን፣ አፍንጫ፣ አፋችንና ቆዳችን ምንላቸው እነዚህ ነርቭ ኢምፐልስ ሲልኩ ነው ወደ ብሬናችን መልእክት ሲልኩ ይህን ፕሮሰስ ምን እንለዋለን? ሴንስ የማድረግ ፕሮሰስ ወይም ሴንሴሽን ብለን እንጠራዋለን ማለት ነው። Sensations are closely tied to what is happening in the sensory systems by themselves. ሴንሴሽን የምንላቸው ምንድናቸው? ሴንሶሪ ሲስተማችን ላይ ሴንስ ኦርጋኖቻችን ላይ ሊሆን ይችላል እነሱ ላይ what is happening ምን እየተፈጠረ ነው የሚለውን የሚያጠናልን ነው ብለን ልንገልጸው እንችላለን። ለምሳሌ color, brightness, the pitch of a tone or bitter taste are example of sensations. አሁን የገለጽናቸው ለምሳሌ ቀለም፣ ብርሃን ሊሆን ይችላል፣ ድምጽ ሊሆን ይችላል፣ ቴስት ሊሆን ይችላል፣ ጣዕም ሊሆን ይችላል። እነዚህ ምንድናቸው? ሴንስ ማድረግ የምንችላቸው ናቸው በሴንሶሪ ሲስተሞቻችን። ስለዚህ እነዚህ ምን ብለን እንጠራቸዋለን? ሴንሴሽን ብለን እንጠራቸዋለን ማለት ነው። ሌላው the starting point of sensation is stimulus. starting point ስንል መጀመሪያ የሴንሴሽን መጀመሪያ ምንድነው ከተባለ stimulate የሆነ stimulate የሚያደርገን የሚያነቃቃን ነገር ያስፈልጋል ማለት ነው። ሌላው ደግሞ how different is sensation from perception የሚለውን ስናይ perception is a process that organizes sensations into meaningful patterns. አሁን perception የምንለው ዲፕ ነው። ምንድነው? ሴንሴሽኖቻችን ሴንስ ያደረግናቸው ነገሮች መተርጎም ሚኒንግ መስጠት ምን እንለዋለን? perception ብለን እንጠራዋለን ማለት ነው። it's a process whereby the brain interprets sensation giving them order and meaning. አሁን አይምሮአችን ሴንስ ያደረጋቸውን ነገሮች ኢንተርፕሬት የሚያደርግበት የሚተረጉምበት ኦርደር የሚሰጥበት ቅደም ተከተልና ትርጉም የሚሰጥበት ሂደት perception ልንለው እንችላለን ማለት ነው። Thus hearing sound and seeing colors are largely sensory process, but forming a melody and detecting patterns and shapes are largely perceptual process. አሁን እነዚህን ስናይ ለምሳሌ ድምጽ መስማት ሊሆን ይችላል፣ ቀለማትን ማየት ሊሆን ይችላል። እነዚህ ምንድናቸው? ሴንሶሪ ፕሮሰስ ናቸው። በሴንስ ኦርጋኖቻችን ነው ዲቴክት ልናደርጋቸው የምንችለው። ነገር ግን ሜሎዲ ፎርም ማድረግ ሊሆን ይችላል፣ ፓተርኖችና ሼፖችን ዲቴክት ማድረግ መለየት ሊሆን ይችላል። እነዚህ ምንድናቸው? ፐርሰፕቹዋል ፕሮሰስ ናቸው። የሴንሶሪ ሲስተሞቻችንን ስራ ብቻ ሳይሆን የአይምሮአችንን ስራ ይጠይቃሉ። እነዚህን ሴንስ ያደረግናቸው ነገሮች መተርጎም እንዳለብን ያሳያሉ ማለት ነው። ስለዚህ በእነዚህ በሁለት ኤግዛምፕሎች ሴንሴሽን እና ፐርሰፕሽንን መለየት እንችላለን ማለት ነው። ኦኬ ሶ ሴንሴሽን ማለት ያው ሪሴፕተሮቻችን ሴንስ የሚያደርጉበት ያው ፕሮሰስ ነው። ፐርሰፕሽን ደግሞ ያንን ወደ ሚኒንግፉል የሆነ ፓተርን የሚቀይሩበት ነው ማለት ነው። ወደ ቀጣዩ ስንሄድ የምናየው ምንድነው? ስለ ሴንሰሪ ሎስ ነው። ሴንሰሪ ሎስ በሁለት መልኩ ይታያል። የመጀመሪያው ሴንሰሪ ትሬሽሆልድ ነው። ሁለተኛው ሴንሰሪ አዳፕቴሽን ነው። sensory threshold is the minimum point of intensity of a sound can be detected. ሴንሰሪ ትሬሽሆልድ የምንለው ምንድነው? ትንሹ ፖይንት ኦፍ ኢንቴንሲቲ ነው። ይሄ ማለት አንድ ነገር ዲቴክት የሚደረገው በሴንስ ኦርጋናችን አንድ ነገር ዲቴክት የሚደረገው at the minimum point of intensity. ኢንቴንሲቲ ማለት ዲግሪው መጠኑ ማለት ነው፣ አቅሙ። ሶ የዛ ሚኒመም ፖይንት ኦፍ ኢንቴንሲቲ ምን ብሎ ይገለጻል? ሴንሰሪ ትሬሽሆልድ ተብሎ ይገለጻል ማለት ነው። ሴንሰሪ ትሬሽሆልድ እዚህ ጋር በሁለት ይከፈላል። the law of absolute threshold እና the law of difference threshold። አሁን እነሱን በደንብ እናያለን። የመጀመሪያው the absolute threshold ነው። absolute threshold ምንድነው የሚለው? the minimum amount of stimulation in a person can detect is called the absolute threshold. absolute threshold የምንለው ምንድነው? the minimum amount of stimulation ስቲሙለሳችን ዲክቴት የሚያደርግበት የመጨረሻው አማውንት ወይም አቅም ምን ይባላል? absolute threshold ይባላል። ሶ እዚህ ጋር ማየት ያለብን the minimum amount of stimulation የሚለውን ቃል ነው።
ለምሳሌ እዚህ ጋር for example ይላል a cup of coffee would require a certain amount of sugar before you could detect a sweet taste አሁን እዚህ ጋር ሊገልጽልን የፈለገው ምንድነው ባጭሩ ስንገልጸው ለምሳሌ አሁን አንድ ስኒ ቡና አለ አይደለ ያ ስኒ ቡና ጣፋጭ እንዲሆን ወይም እንዲጣፍጥ የሚያስፈልገው ትንሽ የስኳር መጠን አለ ለምሳሌ አሁን 2 ማንኪያ ሊሆን ይችላል ያ የስኳር መጠኑ ያ 2 ማንኪያ የስኳር መጠኑ ለዛ ቡና ምንድነው the absolute threshold ነው ማለት ነው ይሄ በሌላ ኤግዛምፕል ስናይ ሶ አሁን ይሄን absolute threshold ለማግኘት ወይም the minimum level of stimulation ለማግኘት that can be detected 50% of the time when stimulus is presented and over again ያ stimulus ምን ይደረጋል ዲቴክት ይደረጋል በየተደጋጋሚ ለምንድነው ዲቴክት የሚደረገው የዛን ስቲሙለስ ወይም የዛን ኦርጋን ምንን ለማወቅ አብሶሉት ትሬሾልዱን ለማወቅ ማለት ነው ሶ አብሶሉት ትሬሾልድ ከተባለ መግዲዬ ኢምፖርታንት ኮንሰፕቱ ምንድነው the minimum amount of stimulation የሚለው ነገር አለመርሳት ነው እሺ ቀጥለን የምናየው ደግሞ the difference threshold የምንለው ነው the minimum amount of change that can be detected is called difference threshold አሁን ከአብሶሉት ትሬሾልድ የሚለየው ምንድነው እዚህ ጋር ሚኒመም አማውንት ኦፍ ቼንጅ ነው የመጨረሻው ትንሹ ለውጥ የሚታየው ዲቴክት የምናደርገው ሚኒመም አማውንት ኦፍ ቼንጅ ዲፈረንስ ትሬሾልድ ብለን እንጠራዋለን ማለት ነው For example, a cup of coffee would require a certain amount of additional sugar before you could detect an increase in its sweetness. ለምሳሌ አንድ ሲኒ ቡና ውስጥ ስኳር አለ ነገር ግን sweetness increase አድርጓል ወይስ አላደረገም የሚለውን ለማወቅ certain amount of additional sugar ያስፈልጋል ያንን certain amount of additional sugar or minimum amount of change that is presented on the cup of coffee ምን እንለዋለን difference threshold ብለን እንጠራዋለን ማለት ነው similarly you could have to increase an intensity of the sound from your tape recorder in a certain amount before you could detect a change in its volume አሁን ለምሳሌ አንድ tape recorder ያለው ሳውንዱ ተቀይሯል አልተቀየረም ላውድ ሆኗል ወይም አልሆነም የሚለውን ለማወቅ ምን ማድረግ አለብን certain amount አድ ማድረግ አለብን ቮሊዩም ላይ ማለት ነው ይሄን ሚኒመም አማውንት ኦፍ ቼንጅ ምን ብለን እንጠራዋለን አሁንም difference threshold ብለን እንጠራዋለን ማለት ነው like the absolute threshold the difference threshold for a particular sensory experience varies from person to person and from occasion to occasion ልክ እንደ absolute threshold ሁሉ difference threshold የምንለው ምን ያደርጋል ቫሪ ያደርጋል ይለያያል ከሰው ወደ ሰው ሊለያይ ይችላል ከኦኬዥን ወደ ኦኬዥን ይለያያል ማለት ነው ስለዚህ ሳይኮሎጂስቶች ምን አድርገዋል እነዚህን ዲፈረንስ ትሬሾልዶች ዲፋይን ለማድረግ ለመተርጎም ምን ብለውታል it's a minimum change in the stimulation that can be detected 50% of the time by a given person በአንድ ሰው 50% ዲቴክት ልናደርገው የምንችለው minimum change in stimulation ብለው ገልጸውታል ማለት ነው እሺ ሶ ስለ ዲፈረንስ ትሬሾልድ እንዲካየን ቀጣይ የምናየው ምንድነው sensory adaptation የሚለው ነገር ነው sensory adaptation ምንድነው የሚለው ነገር is the tendency of our sensory receptors to have decreasing responsiveness to unchanging stimulus is called sensory adaptation sensory adaptation tendency ነው አቅም ነው ያ አቅም ምንድነው የኛ sensory receptors አንድ ለማይቀያየር stimulus ያላቸው responsiveness ወይም ያላቸው ምላሽ ጊዜ በጊዜ እየቀነሰ ከመጣ ምን ይባላል ያ sensory adaptation ይባላል so sensory adaptation is a potential sensory adaptation is a tendency መሆኑን አለመርሳት ነው sensory adaptation lets you detect potentially important change in your environment while ignoring unchanging aspect of it for example when vibration repeatedly stimulates to your skin you stop noticing them ለምሳሌ የሆነ ቫይብሬሽን ለምሳሌ አለ አይደለ አሁን ንዝረት አለ አሁን ያ ንዝረት ሰውነታችን ላይ በተደጋጋሚ እየተሞከረ ወይም በተደጋጋሚ እየተለማመድነው ሲመጣ ያንን ነገር ኖቲስ የማድረግ ወይም ያንን ነገር ትኩረት የመስጠታችን ነገር እየቀነሰ ይመጣል ወይም ስቶፕ ወይም ሃስተር ሊሆን ይችላል ማለት ነው ሃልተር ሊሆን ይችላል አሁን ለምሳሌ ለኤግዛምፕል ለመስጠት አሁን ሁለት ልጆች አሉ አንዱ ልጅ መርካቶ ብዙ ጊዜ ይመላለሳል ወይም የመርካቶ ነጋዴ ነው ሌላኛው ደግሞ መርካቶ አንድም ቀን ሄዶ አያውቅም ለመጀመሪያ ጊዜ ነው የሚሄደው አሁን የሁለቱን ሰዎች ሴንሰሪ አዳፕቴሽን ብናይ ልዩነት አለው ምክንያቱም እዛ ነጋዴ ሆኖ መርካቶ የሚነግደው ሰውዬ የመርካቶ ኢንቫይሮንመንት በደንብ ስለሚያውቀው የመርካቶን ጩኸት ኢንቫይሮንመንት በደንብ ስለሚያውቀው ሴንሰሪ አዳፕቴሽኑ ለዛ ኢንቫይሮንመንት ያለው ሪስፖንሲቭነስ በጣም ያነሰ ነው ወይም ዲክሪዝ ያደረገ ነው የሚመጣው ግን መርካቶ ሄዶ የማያውቅ ሰው ግን
እዛ ብትወስዱት ቶሎ ስቲሙለሱ ሴንስ አድርጎ ይረበሻል responsiveness fast ነው increasing የሆነ responsiveness ነው ያለው so sensory adaptation ምንድነው ቴንደንሲ ነው ያ ቴንደንሲ ምኑን ይገልጽልናል የኛ ሪሴፕተሮቻችን ለማይቀያየረው ለስቲሙለስ ወይም ለኢንቫይሮንመንት ያላቸው ምላሽ እየቀነሰ ከመጣ ያን እንዲቀንስ የሚያደርገው አቅም sensory adaptation ነው ማለት ነው እሺ ቀጥለን ደግሞ what's perception የሚለውን ስናይ perception is a meaning making process ቅድም እንዳልነው perception ማለት ትርጉም የመስጠት ሂደት ነው ለምሳሌ በሴንስ ኦርጋኖቻችን ሊሆን ይችላል ወይም በሴንሶሪ ሲስተማችን ኖቲስ ያደረግነው ነገር into meaningful ነገር መቀየር ነው ይባላል perception ብለን እንጠራው እንችላለን ለምሳሌ እዚህ ጋር selectivity of perception ምንለዋለን እንዴት ነው perceptionአችንን select የምናደርገው የመጀመሪያው ምንድነው attention ነው Attention is therefore the term given to the perceptual process that selects certain inputs for inclusion in your conscious experience or awareness at a given time ignoring others. Attention ምንለው ትኩረት የምንሰጥበት ነገር ላይ ለመናገር ነው የፈለገው እዚህ ጋር ለምሳሌ include የምናደርጋቸውና ignore የምናደርጋቸውን ነገሮች ለመለየት ይጠቅመናል ማለት ነው ስለዚህ attention የምንሰጠው ነገር ምንድነው include ያደረግነው በንቃተ ህሊናችን experience ያደረግነው ነገር attention ብለን እንጠራዋለን ማለት ነው ሌላው the selectivity of perception implies among the other things that our field of experience is divided into what's known as focus and margin events አሁን ያለን field experience በምንድነው በሁለት ሊከፈል ይችላል ማለት ነው perceptionአችንን የምናተኩርበት point ሊሆን ይችላል meaning የምንሰጠው point ሊሆን ይችላል እሱ ላይ ስናተኩር ሁለት አሉ በፊልድ ኦፍ ኤክስፒሪየንሳችን ለናውቃቸው የምንችለው እነሱ ምንድናቸው ፎከስ እና ማርጂን የምንላቸው ናቸው ፎከስ ኤንድ ማርጂን ኢቨንትስ ኦር ስቲሙሊ የምንላቸው ምንድናቸው perceive የምናደርጋቸው clearly perceive የምናደርጋቸው focus ብለን እንጠራቸዋለን የምናተኩርባቸው and the items or stimuli that you perceive dimly or vaguely በግልጽ የማናያቸው በግልጽ የማንረዳቸው ከሆኑ ደግሞ at the margin of our attention ያሉት ማለት ነው ስለዚህ እዚህ ጋር clearly የምናያቸው clearly የምንረዳቸው ነገሮች focus ብለን vaguely ወይም ግልጽ ባልሆነ መንገድ የምናያቸው ወይም የምንረዳቸው ነገሮች ደግሞ margin ብለን እንደምንጠራቸው ነው You may be aware of items in marginal field but only vaguely or partially አሁን ግን margin ላይ ያሉትን አይተሞች አናያቸውም ማለት ሳይሆን ትኩረት አንሰጣቸውም vaguely or partially ግልጽ ባልሆነ መልኩ ሊሆን ይችላል ትኩረት አንሰጣቸው ሊሆን ይችላል ወይም በከፊል ነው ልናያቸውና ልንረዳቸው የምንችለው የሚለው ነው ማየት አለባችሁ ስለዚህ እዚህ ጋር መያዝ ያለብን ሐሳብ ምንድነው selectivity of perception in our field experience በሁለት ይከፈላል focus እና margin ምንላቸው ናቸው focus ምንላቸው clearly perceive ምናደርጋቸው ነገሮች ናቸው እና ደግሞ margin ብለን የምንጠራቸው ደግሞ ምንድናቸው margin ብለን የምንጠራቸው vaguely or partially perceive ልናደርጋቸው የምንችላቸው ነገሮች ማለት ነው እሺ ሶ ስለ selectivity of perception ወይ attention እንዲካወራን ቀጣይ የምናወራው ምንድነው paying attention in general function have two factors አሁን attention pay ስናደርግ ወይም ለአንድ ነገር ትኩረት ስንሰጥ ወይም ዋጋ ስንከፍል ለዛ ትኩረት ሁለት ፋክተሮች አሉ የመጀመሪያው ኤክስተርናል አለ ሁለተኛው ደግሞ ኢንተርናል አለ ኤክስተርናል እና ኢንተርናል to the perceiver ማለት መግዲ ተቀባይ አይደለ perceive የሚመለከተው የሚያየው ማለት ነው so external factors need refers to the factors that are generally found in the objects or stimuli to be perceived አሁን እዚህ ጋር external factor የምንላቸው ምንድናቸው አጠቃላይ በቃ አጠገባችን የሚገኙ ኦብጀክቶች ማቴሪያሎች ቁሳቁሶች ናቸው ገባችሁ አሁን ስቲሙለሳችን perceive ሲያደርግ እዛ አካባቢ ሰራውንዲንግ ውስጥ ያሉት ኦብጀክቶች ምን ይባላሉ እነዛ external factors to the perceivers ይባላሉ some of the external characteristics of objects that determine whether you are going to attend them or not are the size intensity repetition novelty or newness or movement አሁን እነዚህ size intensity repetition ምንላቸው ምንድናቸው አጠገባችን የሚገኙ ወይም generally found in the object እዛ ትኩረት በምንሰጥባቸው ኦብጀክቶች ጋር የሚገኙ ለምሳሌ አሁን ስዕል እናያለን አይደለ ያ ስዕል አሁን ለዛ ስዕል ትኩረት እንሰጣለን የዛን ስዕል ትኩረት ስንሰጥ ያ ስዕል
የራሱ የሆነ ሳይዝ ይኖረዋል yes so እነዛ ምናያቸው እዛ ፐርሲቭ የምናደርገው ኢንቫይሮንመንት ላይ አጠገቡ የሚገኙ ማንኛውም የሆኑ ኦብጀክቶች ኤክስተርናል ፋክተር ናቸው ኢንቴንሲቲ ሪፒቲሽን ኖቨልቲ እንዳለው ማለት ነው being constant bigger and brighter stimuli are more likely to capture an attention than smaller and dimmer object ይሄ የሰው ልጅ ተፈጥሮ ነው ደመቅ ያለ ነገር ወይም ጎላ ያለ ነገር የኛን አቴንሽን ይሰርቋል ወይም የኛን ትኩረት ይሰርቋል this is an example of the external factors that is why announcement and notice are written in big and block letter in the same way people who dress bright colored clothes tend to capture your attention ለምሳሌ አሁን ድግስ ከሄዳችሁ ካያችሁ ወይም አንዳንድ የሆነ ፌስቲቫሎች ብትሄዱ አብዛኛው ሰዎች ደመቅ ያለ እነሱ ሊገልጽ የሚችል ጎላ ያለ ልብስ ያደርጋሉ ምክንያቱም የሰውን አቴንሽን መሳብ ስለሚፈልጉ ሶ ያ ነገር አጠቃላይ ምን ፋክተር ነው the external factor ነው ማለት ነው እሺ what are the internal or psychological states የሚለውን ስናይ ኦብዘርቨሩ ምንድነው አፌክት የሚያደርጉት ስናይ paying attention pay እንዲያደርግ ወይም ኢግኖር የሚያደርጉት ነገሮች ወይም internal psychological states የምንላቸው ስናይ psychologists have divided two important psychological factors በእነዚህ ስር ሁለት psychological factors አሉ የመጀመሪያው state or expectancy የምንለው ነው ሁለተኛው ደግሞ motives or needs የምንላቸው ናቸው state refers to the idea that you may be ready and primed for certain kind of sensory input state የምንለው ቅርታ ፕራይም ያደረግነው የጠበቅነው ሊሆን ይችላል sensory input ሱን set ብለን እንጠራዋለን set or expectancy therefore varies from person to person ከሰው ወደ ሰው ደግሞ ይለያያል set or expectancy ብለን የምንጠራው ነገር ከሰው ወደ ሰው ይለያያል it's important not only in the selection of sensory input for inclusion in the focus of your attention ይሄ ምንድነው select የምናደርገው include የምናደርገው ትኩረት የምንሰጠው ነገር ላይ important ብቻ ሳይሆን it's also important in organizing the selected sensory input select ላደረግነው sensory inputም organization መዋቀርም ጠቀሜታ አለው ያለ ነው to illustrate the role of set in attention consider the husband who is expecting an important phone call he will hear the telephone ring in night while his wife does not እዚህ ጋር ምን ይለናል ለምሳሌ set or attention የምንለውን እዚህ ጋር ለኢሉስትሬት ለማድረግ ለማሳየት ለምሳሌ አንድ ሰው ኤክስፔክት ያደረግነው ፎን ኮል እንበል እሱ ቴሌፎኑን ሪንግ ሲያደርግ ይሰማዋል ለሚለን ከሌላው ሰው አንፃር ምክንያቱም አቴንሽኑን ሴት ያደረገውበት ነገር ወይም ኤክስፔክት ያደረገው ነገር ስለሆነ ማለት ነው the wife on the other hand may be more likely to hear the baby crying than the telephone ringing አሁን ሌላኛው ሴቷ ደግሞ በአንጻሩ ሴት or expect ያደረገችው ነገር ምንድነው her baby crying ነው ስለዚህ እሱን ሳውንድ ምንድነው ከሌላው ሰው በተለየ ተሰማዋለሽ ነው ማለት ስለዚህ በዚህ ብቻ from person to person vary እንደሚያደርግ set or expectancy ምንለው ከሰው ወደ ሰው እንደሚለያይ ለማወቅ እንችላለን ማለት ነው prime ያደረግነው ነገር expectationአችንን ያስቀመጥነው ነገር perceive ለማድረግ ወይም ለመስማት ሊሆን ይችላል ብዙ ጊዜ እንደማይፈጅብን ያሳየናል ማለት ነው እሺ ሶ ስለ set or expectancy እንዲካወራን ቀጣይ የምናየው ምንድነው መሰላችሁ form perception ነው form perception ምን ማለት ነው የሚለው ነገር ነው to perceive forms or meaningful shapes or patterns you need to distinguish a figure and from its ground or its surrounding form perception by the way ሁለት ነገር አለው figure እና ground የሚባል ነገር figure ማለት ኦብጀክቱ ነው የምናየው ማቴሪያል ወይም ቁሱ ነው ground ደግሞ ማለት አጠገቡ ያሉት environment ወይም surrounding ነው this is the concept of figure and ground so form perception በሁለት ነገር ነው percept የምናደርገው በfigure እና በground ለዛ ነው figure ground perception የሚባል የመጣው figure ground perception is the perception of an object forms of everyday of experience as standing out from a background በቃ ምንየው ምንድነው ዴሊ ምንየው ነገር አለ ያ ከምንየው ደግሞ በስተጀርባ ባክግራውንዱንም ፊገር አውት እናረጋለን ማለት ነው ለምሳሌ pictures or figures hang on a wall ground ደግሞ ለምሳሌ ይሄን ለማስረዳት ምንድነው ለምሳሌ አሁን ስዕል እናያለን አይደለ ግድግዳ ላይ የተደረገ ስዕል እናያለን እኛ ስዕሉን ነው የምናየው ያ ምንድነው ፊገር ነው የሚባለው ግድግዳው ደግሞ ግራውንዱ ነው so figure ground perception is the one of example of this እዚህ ጋር ለምሳሌ አሁን ሜሎዲ ብለዋል ባክግራውንድ ምናምን ብለዋል አሁን እነዚህ ሌሎች ኤግዛምፕሎች ናቸው ማለት ነው እዚህ ጋር
while the wall that the page and the chords are the ground, the ability to distinguish an object from its general background is called form perception. So form perception ወይም figure ground perception የምንለው figure ground perception የአንድ ነገር ፊገር እና ግራውንዱን መለየት ነው ማለት የአንድ ነገር ኦብጀክቱን እና ባክግራውንዱን መለየት ነው አሁን ያንን ደግሞ ምን ለይበት አቅም ደግሞ ምን ይባላል form perception ይባላል አንድ ነገር ከበስተጀርባው ምን ለይበት ሰፓሬት የምናደርግበት ዲስቲንጉሽ የምናደርግበት ወይም የፐርሰፕሽን አይነት ምን ይባላል form perception ይባላል ማለት ነው እሺ ቀጥለን ደግሞ contours and form perception የሚለውን ስናይ contours are formed whenever a marked difference occurs in the brightness or color of the background contour ምንላቸው የሚፈጠሩት ምንድነው difference የሚፈጠር ነገር ለምሳሌ brightness ሊሆን ይችላል color of background ሊሆን ይችላል እነዚህ ሲፈጠሩ contours form ይደረጋሉ ያለ ነው if you for instance look at a piece of paper that varies continuously in brightness from white at one border to black at the opposite border you will perceive no contour አሁን ለምሳሌ vary የሚያደርግ in color or in brightness vary የሚያደርግ ነገር ብናይ ግን ምንም አይነት ኮንትሮችን observe ማድረግ አንችልም ማለት ነው ሌላኛው in general contours give shape to objects in our visual world because they make an object off from another they mark an object off from the ground the general ground contour ምንላቸው ለኦብጀክቶች ሼፕ ይሰጣሉ በእይታችን ውስጥ ማለት ነው in our visual world because they mark an object off from another ምክንያቱም አንድን ኦብጀክት ከሌላ አውጥተው ከሌላ አጉልተው የማሳየት አቅም አላቸው ማለት ነው አሁን ለምሳሌ ኦብጀክቱ ከተቀመጠበት ግራውንድ ሊሆን ይችላል ከዛ ኦብጀክቱ ምን አድርገው እንዲወጣ ማድረግ ይችላሉ ማርክ ማድረግ ይችላሉ ነው የሚለን ስለዚህ እዚህ ጋር መያዝ ያሉብን ፖይንቶች ኮንትሮልስ ምን ያደርጋሉ ሼፕ ይሰጣሉ ለኦብጀክቶች በቪዥዋል ወርልድ ሚላውንና ፎርም የሚደረጉት ደግሞ መቼ ነው ማርኬት ዲፈረንስ ኦከርስ ያደረግ ነው በብራይትነስ ሊሆን ይችላል በከለር ሊሆን ይችላል ባክግራውንዱ ላይ ባለው ነገር ማለት ነው እሺ ሶ ስለ ኮንቱርስ እንዲህ ካወራን ቀጣይ ደግሞ ማየት ያለብን ምንድነው የሚለው ነገር ስናይ ኦርጋናይዜሽን ኢንፎርም ፐርሰፕሽን organization inform perception ምን ይመስላል የሚለው ላይ organization in perception partially explains our perception of a complex patterns as a unitary forms or objects ይሄ ምንድነው መሰላችሁ አሁን ኦርጋናይዝ የምናደርገው የሆነ ወይም ምንያው ነገር በጣም ብዙ ወይም ኮምፕሌክስ ወይም ውስብስብ ከሆነ ያንን ነገር እንደ አንድ ማየት ማለት ነው as a unitary form ያንን ነገር ኦብዘርቭ ማድረግ ማለት ነው so we see objects as objects only because of grouping process operate in perception so organization ማለት እንደስሙ grouping ነው የተበሳጠረ ነገር ነው so እዛም ጋር ምናየው ኦፕሬት የምናደርገው it's a grouping process ነው ማለት ነው without them the various objects and patterns we perceive a face on a television screen a car a tree a book would not hang together as objects or patterns ለምሳሌ እዚህ ላይ አንዱን ለየተን ብቻ ማውጣት አንችልም ኦኬ አሁን ለምሳሌ ቴሌቪዥን የምናይ ከሆነ ቴሌቪዥን ላይ የሚያወራውን ሰውዬ ብቻ አይደለም በኦርጋናይዜሽን ኢንፎርም ፐርሰፕሽን የምናየው እያንዳንዱን ነገር ወይም እዛ ላይ ያለው ነገር እንደ አንድ እንደማየት ነው so organization ደስሙ it's a grouping process ነው it's a perception of the complex የሆኑትን ነገሮች እንደ አንድ ማየት ነው ማለት ነው እሺ what are the sum of the laws of perceptual organization perceptual organization ወይም organization of the perception ላይ ብዙ አይነት ፕሪንሲፕሎች ወይ መርህዎች አሉ የመጀመሪያው መርህ proximity or nearness ነው proximity or nearness ምን ማለት ነው ካለ the laws of proximity says that items which are close together in a space or a time tend to be perceived as belonging together or forming an organized group proximity ማለት መቀራረብ ነው ገባችሁ አሁን እዚህ ጋር ምንድነው የሚለው አይተሞች አሉ እነዛ አይተሞች የተቀራረቡ ወይም close together ከሆኑ ወይም ያላቸው የታይም ስፔስ ወይም ስፔሳቸው በጣም close ከሆነ አንድ ላይ የመታየታቸው እድል ወይም እንደ ግሩፕ የመቆጠራቸው እድል ምንድነው ሰፊ ነው so law of proximity ምን ይባላል which are close together ወይም items which are found and close together has a probability to be seen as an organized group የሚለውን ነገር ያነሳልናል ማለት ነው ሌላኛው በፐርሰፕቹዋል ኦርጋናይዜሽን ውስጥ ያለው ሎ ምንድነው
similarity ምንለው ነው most people see one triangle formed by the dots with its apex at the top and another triangle formed by the rings with its apex at the bottom. They perceive triangle because similar items such as the rings and the dots tend to be organized together. አሁን በprinciple of similarity ጊዜ ምንድነው ለምሳሌ አንድ triangle በዶት at the apex በዶት ፎርም የተደረገ ቢያዩና ሌላ triangle ደግሞ በሪንግ ፎርም የተደረገ at the apex ቢያዩ እነዚህ ሰዎች የሚያዩት ምንድነው ተመሳሳይ የሆኑ triangleዎችን ነው የሚለን otherwise they would see a hexagon or a six-pointed star where all the dots are the same ያለበለዚያ ኖሮ ምን ያዩ ነበር ወይ ሄክሳጎን ወይ ሌላ 6 pointed የሆነ ስታር ያዩ ነበር ነገር ግን እነዚህ ተቀራራቢነት ስላላቸው ምንድነው similar እንደሆኑ ተመሳሳይ እንደሆኑ አድርገው ይቆጥሯቸዋል ማለት ነው ስለዚህ perception ላይ similarity ምንለው ምንድነው የተወሰነ መመሳሰል ያላቸው ነገሮች ወይም በብዛት የሚመሳሰሉ ነገሮች እንደ ተመሳሰሉ ወይም እንደ አንድ ኦብጀክት እዚህ ጋር ለምሳሌ triangle ብሎናል triangle የሚመስሉ ከሆነ ሁለቱም እንደ triangle ሊቆጠሩ ይችላሉ ሌላ ኦብጀክት ቢመስሉም ተመሳሳይነት ካላቸው ድረስ እንደዛ ኦብጀክት ሊቆጠሩ ይችላሉ ነው የሚለው እሺ ስለዚህ ሌላኛው መርህ ስለ ሲሚላሪቲ ወይም ስለ ተመሳሳይነት እንደዚህ ካወራን ቀጣይ የምናየው ስለ ኮንቲኒዩሽን ነው ኮንቲኒዩሽን ደግሞ የኦርጋናይዜሽን ፎርም ኦፍ ፐርሰፕሽን ሌላኛው ፕሪንሲፕል ወይ መርህ ነው the tendency to perceive a line that starts in one way as continuing in the same way ይሄ ምንድነው አቅም ነው ወይም ኤቢሊቲ ነው ወይም እንትን ነው አቅም ነው ያ አቅም ምንድነው አንድን ነገር ፐርሲቭ የምናደርግበት ወይ አንድን ነገር ምን መሰጥበት የምናይበት ወይ ለምሳሌ በአንድ ወይ ከጀመረ በቃ በዛው ወይ ነው ወይም በዛው ወይ ነው የሚጨርሰው እንደማለት ነው so if it starts on one way it will be continued in the same way የሚለው ነገር አለመርሳት ነው for example ለምሳሌ a line that starts out as a curve is seen continuing on smoothly curved course እዚህ ጋር የሚገልጽልን ምንድነው ለምሳሌ አሁን ከርቭ አለ ያ ከርቭ ይዞራል አይደለ ላይን ለምሳሌ ከርቭ ላይ ገመድ ብናዞርበት ያ ገመድ መጀመሪያው መጨረሻውም at the same line ነው የሚዞረው ኮንቲኒው የምናደርገው ወይም የሚቀጥለው በዛው ላይን መሰረት ነው so a straight line is seen as a continuing on a straight course or if it doesn't change the direction as a forming an angle rather than a curve directionu ካልተቀየረ በስተቀር ያ straight curve ነው የሚያሳይ በቃ በዛው ፖይንት ይጀምራል በዛው ፖይንት ያልቃል ሶ እዚህ ጋር ምንድነው ኮንቲኒዩሽን ምንለው የምናይበት ወይ ምንመለከትበት ወይ በአንድ በኩል ከጀመረ የሚቀጥለው በዛው ወይ ነው ወይም በተመሳሳይ መልኩ ነው ወይም በተመሳሳይ መንገድ ነው የሚለው ነገር አለመርሳት ነው እዚህም ጋር ኤግዛምፕል ሰጥቷል ለምሳሌ we see the dots as several curved and straight lines even though the curved and the straight lines cross and have dots in common it's only with an effort that we can perceive a straight line suddenly become a curved line at one of these function አሁን ለምሳሌ ዶቶች ልናይ እንችላለን አይደለ ለምሳሌ የሆነ circular path ላይ ዶት ብናስቀምጥ እነዛ ዶቶች የተለያዩ ወይም curved የሆነ ወይም straight ላይኖች ላይ መስሉ ይችላሉ ወይም ኮመን የሚያደርጋቸው ነገር ሊኖራቸው ይችላል ግን ኮንቲኒዩሽን ላይ ምንድነው የምናየው እነዛ ዶቶች በመኖራቸው ምክንያት ስትሬት ላይን ይፈጠራል ወይም ከርቭ ላይን ይፈጠራል ያ ከርቭ ላይ ምንድነው የሚገልጸው ያ ፖይንት የሚጀምርበትና የሚያቆምበት ወይ at the same way መሆኑን ይነግረናል ማለት ነው እሺ ቀጥለን የምናየው the law of closure ምንለው ነው it makes our perceived world from more complete than the sensory stimulation that is presented አሁን ለምሳሌ law of closure ምንለው ምንድነው it's law ነው ምንድነው ስቴት የሚያደርግልን አንድ ነገር ኮምፕሊት ነው የሚያደርግልን የተሰጠን ነገር የተቀመጠልን ነገር ኮምፕሊት ነው የሚያደርግልን ወይም የሚጨርስልን ማለት ነው The law of closure refers to perceptual process that organize the perceived world by filling in the gaps in simulation. The simulation ውስጥ ያሉትን ጋፖች ምን የሚያደርግልን የሚዘጋልን ማለት ነው አሁን ለምሳሌ አንድ የተጀመረ የስትሬት ላይን ስዕል ቢኖር ስትሬት ላይኑ ምን የሚያደርግልን የሚጨርስልን የሚዘጋልን ወይም ከርቭ የሆነ ነገር ቢሆን ፕሬዘንትድ የተደረገው ነገር በዛ አኳያ ምን የሚያደርግልን የሚጨርስልን ወይም የሚዘጋልን ያሉትን ጋፖች ምን የሚያደርግልን ፊል የሚያደርግልን ወይም የሚሞላብን ሂደት ማለት ነው ሌላኛው dense perception ምንለው ነው
Depth perception depends on the use of binocular cues and monocular cues. Depth perception የምንለው ደግሞ ጥልቅ የሆነ perception ሊሆን ይችላል ወይም ግንዛቤ ሊሆን ይችላል መረዳት ሊሆን ይችላል ይሄኛው በሞኖኩላር ኪውስ እና በሞኖኩላር ኪውስ ምን ያደርጋል ዲፔንድ ያደርጋል ነው የሚለን ለምሳሌ እዚህ ጋር retinal disparity and convergence የምንላቸው አሉ በባይኖኩላር ኪውስ የሚካተቱ እነዚህን ስናይ two kinds of binocular cues አሉ እነሱም retinal disparity and convergence የምንላቸው that require the interaction of both eyes የሁለቱም አይኖቻችን ኢንተራክሽን የሚጠይቁ ናቸው እነዚህ ሁለት binocular cues የምንላቸው retinal disparity is the degree of difference between the image of an object that are focused on the two retinas retinal disparity የምንለው ምንድነው difference ነው የኢሜጆች difference ነው በሁለቱ ሬቲናዎቻችን ፎከስ ያደረግንባቸው የኢሜጆች difference ምን ብለን እንጠራለን retinal disparity ማለት ነው ሬቲናዎቻችን ምንድነው disparity ያደርጋሉ እኩል የሆነ እይታ የላቸው የሚለውን ለማሳየት ነው the closer the object the greater is the retinal disparity አሁን አንድ ኦብጀክት ክሎዝ እየሆነ በመጣ ቁጥር ወይም እየቀረበን በሄደ ቁጥር retinal disparity-ታችንን በዛው ልክ ምን እየሆነ greater እየሆነ ይሄዳል ማለት ነው to demonstrate retinal disparity for yourself point a forefinger vertically between 34 your eyes ይለናል እዚህ ጋር retinal disparity ለማየት አንድ እጅ ጣታችሁን ወደ ፊት ለፊታችሁ አምጡና የሁለቱ ሬቲናዎቻችሁን degree of difference ማየት ትችላላችሁ ነው የሚለን እዚህ ጋር መርሳት የለብን the closer the object the greater the retinal disparity የሚለውን መርሳት የለብንም retinal disparity የምንለው ደግሞ degree of difference between the image of an object that is focused on two retinas የሚለውን መርሳት የለብንም depth perception በሁለት ነገሮች ማለትም በbinocular cues እና በmonocular cues ዲፔንድ እንደሚያደርግ binocular cues በመላቸው ስር ደግሞ ሁለት አይነት እንዳሉ retinal disparity እና convergence የምንላቸው እንዳሉ መርሳት የለብንም ማለት ነው እሺ ሶ ስለ depth perception እንዲህ ካወራን ቀጣይ የምናየው ከማለቴ በፊት ላይክ ሼር ሰብስክራይብ ማድረጎት እንዳይረሱ ማስሜክ የእናንተው የስኬት ምክንያት ነው the second binocular cue to depth is convergence ነው አሁን binocular cue ላይ ምን አለ convergence አለ the degree to which eyes turn inward to focus on an object አንድ ኦብጀክት ላይ ፎከስ ስናደርግ ምንድነው አይናችን ወደ ውስጥ ተርን የሚያደርግ ከሆነ ወይም ወደ ውስጥ የሚዞር ከሆነ ሬቲናችን ምን ይባላል ያ convergence ይባላል ማለት ነው binocular cues requires two eyes whereas monocular cues require only one ያው እንደሚታወቀው ባይን ካልን ሁለት ነገር ወይም ሁለት አይኖችን ነው የሚፈልገው ሞኖ ደግሞ የአንዱ የአይናችን ፓርት ነው የሚፈልገው this means that even people who have lost sight in one eye may still have good depth perception በmonocular cues ምክንያት አንድ አይን ብቻ ያላቸው depth perceptionናቸው high ሊሆን ይችላል ማለት ነው one monocular is accommodation which is the change in the shape of the lens let you focus on the image of an object on the retina እዚህ ጋር one monocular ከbinocular ሊለ የሚችለው ምንድነው እዚህ ጋር የሼፑ ወይም የምናየው ኦብጀክት ሼፑ ሲቀየር ሌንሳችንም እዛ ዳይሬክትሊ ፎከስ ያደርጋል ኦኬ የዛ ሼፕ ሲቀየር በአንድ አይናችን ብቻ ስለሆነ ትኩረት የምንሰጠው አይናችንም እዛ ላይ ፎከስ ያደርጋል ወይም ኦብጀክቱ ኢሜጅ ላይ ምን ያደርጋል ፎከስ ያደርጋል ሬቲና ማለት ብሌናችን ነው ሶ one molecular accommodation አለው እንግዲህ accommodation በምን ልንገልጸው እንችላለን እሺ accommodation ማለት የተቀመጠበት ቦታ ማለት ነው ለምሳሌ የሌንሶቻችን የሼፕ መቀየር ምን ያደርገናል አንድ ኦብጀክት ላይ ፎከስ እንድናደርግ ያደርገናል የሚለው ነው የሚያሳይ Okay, እሺ so the second monocular cue is motion parallax is the tendency to perceive ourselves as passing object faster or when they are closer to us when they are farther away እዚህ ጋር ምንድነው motion parallax የሚባለው is አቅም ነው tendency ነው ምንድነው የምናየው perceive የምናደርገው ያ ፓስ የሚያደርገው ኦብጀክት ፋስተር ነው በጣም ፈጣን እና አጠገባችን ሆኖ በጣም ፈጣን የሆነ ወይም በፈጣን መልኩ ፓስ የሚያደርግ ሆነ አሁን ያን perceive የምናደርግበት tendency ምን ይባላል motion parallax ይባላል እሺ ከዛ በተጨማሪ ለምሳሌ አጠገባችን ያሉ ነገሮች ከሆኑ
ፓስ ሲያደርጉ ፋስት እንደሆነ ነው የሚሰማን ማለት ነው። ስለዚህ ከኛ እየራቁ በሄዱ ቁጥር ፋስት መሆናቸው ምን ያደርጋል? እየቀነሰ ይሄዳል። ስፒዳቸው ዲክሪዝ እያደረገ ይሄዳል። ነገር ግን ኦብጀክቶች ወደኛ ፕሬዘንት ሲደረጉና ክሎዝ ሲሆኑ ለኛ ምንድነው ሙቭ የሚያደርጉበት መጠን ፋስት እየሆነ ይመጣል የሚለውን ለማሳየት ነው። አዎ መግዲ እኔም አብሬሽ ፓስ አረኩ እና ይሄን ነው ልነግራችሁ የምወደው። ወይም ሌላ ምሳሌ ለመስጠት ያህል ለምሳሌ አሁን ያው እኛ ሀገር የለም ቢኖር ግን እመኛለሁ። አሁን እዚህ ጋር ቁጭ ብዬ ላምበርጊኒ አስባችሁታል? ላምበርጊኒ ሽው ቢል በዛ ፍጥነት ያ እንዴ ፐርሲቭ ባረገው ያን ፐርሲቭ ማድረግበት አቅም ሞሽን ፓራላክስ ነው ማለት ነው። እሺ ወደ ቀጣይ ስንሄድ የምናየው ምንድነው? the remaining monocular cues are called pictorial cues የሚለውን ነገር መግዲ በደንብ አርጋ ታስረዳናለች። እሺ በሞኖኩላር ኪው ውስጥ የቀሩት ቶፒክ ምንድነው? ፒክቶሪያል ኪውስ ምንላቸው ናቸው። because artists use them to create depths in their drawings and paintings ለምሳሌ pictorial cues ምንላቸው አርቲስቶች ይጠቀሟቸዋል ምን ለማድረግ depths በድሮዊንጋቸው ወይም በፔይንቲንጋቸው በስዕላቸው ውስጥ ምን እንዲኖር depths እንዲኖር ጠልቀው እንዲገቡ ለማድረግ ለምሳሌ ዛጋ Leonardo da Vinci formalized a pictorial cues 500 years ago in teaching his art students how to use them to make their paintings look more realistic. እዚህ ጋር depth perception ለምን ይጠቅመናል ለሚለው አንድ ነገር ላይ ኢመርሲድ እንድንሆን አንድ ነገር ላይ ፎከስ እንድናደርግ ከዛ በተጨማሪ depth እንዲኖረው ሊያደርገን ይችላል ማለት ነው። ለምሳሌ ሊዮናርዶ ዳቪንቺ የምንለው ምንድነው ፒክቶሪያል ኪዎችን ምን አድርጓል? ፎርማላይዝድ አድርጓል። ከ500 ዓመታት በፊት ተማሪዎቹን ፔይንቲንጎቻቸው ሞር ሪያሊስቲክ እውነተኛ እንዲመስሉ ፒክቶሪያል ኪዎችን መጠቀም አለባቸው የሚለውን አሳይቷል ማለት ነው። He noticed that an object that overlaps another object will appear closer, a cue called interposition. ሌላ ምንድነው ኖቲስ ያደረገው ነገር እዚህ ላይ ኦቨርላፕ የሚያደርጉ ኦብጀክቶች ምንድናቸው? ክሎዘር ነው አፒር የሚያደርጉት። እነዚህ ደግሞ ኢንተርፖዚሽን ተብለው ይጠራሉ የሚለውንም ኖቲስ አድርጓል፣ አውቋል ወይም ተረድቷል ማለት ነው። ሌላኛው ፋይናል ሞኖኩላር ኪው ምንድነው? the texture gradient affects depth perception because the nearer an object the more details we can put further an object the more details we can make out. እዚህ ጋር ደግሞ በሞኖኩላር ኪውስ ለምሳሌ ቴክስቸር ግራዲየንት ምን ያደርጋል? depth perceptionአችን አፌክት ያደርጋል ይለናል። ኦብጀክቱ ቅርብ በሆነ ቁጥር ሞር ዲቴል ነው ማየት የምንችለው። ኦብጀክቱ ፋር የሆነ በሄደ ቁጥር ደግሞ ሞር ዲቴይልድ የማየት አቅማችን ምን ያደርጋ እየቀነሰ ይሄዳል ማለት ነው። and the farther an object the fewer details we can make out አሁን እንዳልኩት ማለት ነው። ፋር የሆነ በሄደ ቁጥር ግን በዲቴል ማየት አንችልም፣ በጥልቅ ማየት አንችልም ማለት ነው። when you look across a field you can see every blade of grass near you but only an expanse of green far away from you ይለናል። ለምሳሌ ፊልድ ላይ ስናይ ሁሉንም ለምሳሌ ሳሮች ማየት እንችላለን ለኛ የቀረቡት ነገር ግን but only an expanse of green far away from you ለምሳሌ ከኛ የራቀ ከሆነ ግን in more detail ማየት አንችልም። ለምሳሌ ነገሩ እንዳለ ነገር ግን ያን ነገር በዲቴል በደንብ አድርገን ማየት እና መረዳት እንደማንችል ለማሳየን ማለት ነው። ለምሳሌ every 7 months old infants respond to the texture gradient cue አሁን አዲስ የተወለዱ ህፃናትም በ7 ወራቸው ይሄን ቴክስቸር ግራዲየንት ኪው ምን ሊያደርጉ ይችላሉ? ለዚህ ሪስፖንድ ሊሰጡ ይችላሉ ማለት ነው። ኦኬ ሌላ ምናየው perceptual constancies ምን እንደሆነ ነው። የመጀመሪያው size constancy አለ makes you interpret a change in retinal size as a change in distance rather than a change in size። እዚህ ጋር ምንድነው size constancy ማለት እንትን ነው የሪቲናችን ወይም የብሌናችን ሳይዙ ወይም ኢንተርፕሬት የሚያደርግበት ወይ ሳይዙ ሲቀየር ቼንጅ ሲያደርግ ማለት ነው። ለምሳሌ አሁን change in distance rather than change in its size ይላል። ለምሳሌ አሁን when you see a car of a blockway it doesn't seem smaller than one that it have a block of away even so the most distance car produce a smaller image on your retina። አሁን እዚህ ጋር የሚገልጽልን ምንድነው? አሁን ለምሳሌ አንድን ኦብጀክት ከሩቅ ስናይና አንድን ኦብጀክት ከቅርብ ስናይ ሬቲናችን ሳይዙ ይቀየራል ወይም ቼንጅ ያደርጋል። ለምሳሌ አሁን ቅርብ የሆነ ካር ስናይ
ሬቲናችን ላይ ያለው ሳይዝ ምንድነው የሚገልጽልን ያ ነገር ስሞል መሆኑን እየገለጸልን ወይም ስሞለር ኢሜጅ እንደምናያደርገው ነው እንትን የሚለው መግዲ የምትጨምሪው ነገር አለ እሺ ለምሳሌ እዚህ ጋር አንድን ካር ብሎክ አዌይ ስናየው ምን አይልም ስሞል ሲም አያደርግም ነገር ግን ሃፍ ብሎክ አዌይ ስናየው ምንድነው ስሞለር ኢሜጅ ፕሮዲዩስ ያደርጋል ሬቲናችን ላይ ነው የሚለው አዎ አይ እዚህ ጋር the more distance can produce as a smaller image on your retina ስላለኝ ነው እንደዛ ያልኩት size constancy can be disrupted by alcohol ያሁን ሳይዝ ኮንስታንሲ በአልኮል ሊቀየር ይችላል ወይም በአልኮል አፌክት ሊደረግ ይችላል ለምሳሌ ሰከረና ያልሰከረ ሰው ሳይዝ ሬቲናቸውን ብናይ ይለያያል ኢነሚንስ ለምሳሌ አሁን የሰከረ ሰው አንድ ነገር ሳይ በጣም ትልቅ አድርጎ ሬቲናው ሊነግረው ይችላል ግን ኖርማል የሆነ ሰው ግን ትንሽ የሆነው ነገር ትንሽ ነው ሊል ይችላል ማለት ነው ሶ ሳይዝ ኮንስታንሲ በአልኮል ምክንያት ዲስረፕትድ ወይም ዲስተርብ ሊደረግ ይችላል ማለት ነው እዚህ ጋር disruption of size constancy might be one way that alcohol intoxication promotes an automobile accidents ያው እዚህ ጋር የሚገልጽልን ምንድነው disruption ያንድን ነገር ለምሳሌ size constancy disruption ካለ ለምሳሌ የጠጣ ሰው ካለ ያ አልኮሉ ይሄ አደጋዎችን ሊፈጥር ይችላል የመኪና አደጋዎችን ሊፈጥር ይችላል ይሄ ማለት ለምሳሌ አሁን በጣም ሰክረን መኪና እየነዳን ከሆነ መኪናው በጣም ቅርብ ነው እኛ ጋር ግን ሩቅ መስሎ ሊታይ ይችላል ሶ አሁን የዛኔ እኛ በኃይል ልነዳ ካሰብን የዛኔ ግጭት ይፈጠራል ወይም አክሲደንት ይፈጠራል ማለት ነው ሶ ያ የተፈጠረው ምንድነው ሳይዝ ኮንስታንሲያችን በማን አፌክት ስለተደረገ ነው በአልኮሉ አፌክት ስለተደረገ ነው ማለት ነው እሺ ቀጥለን የምናየው ሼፕ ኮንስታንሲ ምንለው ነው shape constancy assures that an object of known shape will appear to maintain its normal shape regardless of the angle from which you view it shape constancy ምንለው ያንድ ነገር ሼፕ ወይም ቅርጹ ምንድነው ኮንስታንት ነው ያለን ነው ለምሳሌ ከየትኛውም አንግል ብናየው ያለውን ኖርማል ሼፕ ምን ያደርግም አይቀይርም ነው የሚለን ስለዚህ no matter which the angle is it's the normal shape that you perceive ሚለውን ነገር ይገልጽልናል ማለት ነው through the amount of light reflected from a given object can vary we perceive the object as having a constant brightness this is called bright constancy brightness constancy የምንለው ደግሞ ምንድነው የፈለገ አይነት ላይት ሪፍሌክቲቭ ይሁን አንድ ኦብጀክት ላይ ነገር ግን ይሄ ኦብጀክት ኮንስታንት የሆነ ብራይትነስ እንዳለው ነው አድርገን ፐርሲቭ የምናደርገው ወይም የምናየው የሚለውን ያሳየናል ይሄንን ደግሞ በአንድ ስንጠቀልለው brightness constancy ብለን ልንገልጸው እንችላለን an object of known shape constant ነው ኖርማል ሼፕ ነው የሚይዘው ከየትኛውም አንግል ብናየው የሚለውን ደግሞ shape constancy ውስጥ ማጠቃለል እንችላለን ማለት ነው ቀጥለን የምናየው what's perceptual illusion የሚለው ነው እሺ ሶ ስለ perceptual illusion ስናይ ምናየው መጀመሪያ ምንድነው visual illusion provide clues to the process involved to normal visual perception ይሄ illusion ማለት ግጭት ነው ወይም የተሳሳተ እይታ ማለት ነው ሶ ያ የተሳሳተ እይታ ኖርማል ቪዥዋል ፐርሴፕሽንን አፌክት ወይም እዛውስ ሊጠቃለል ይችላል ለምሳሌ አሁን for ancient times to modern times people have been mystified by the moon illusion illustrated in the figure in which the moon appears larger when it is at the horizon than when it is overhead እዚህ ጋር ማለት የተሳሳተ እይታ ይፈጠራል ለምሳሌ ድሮ ምንድነው እንትንን ሙንን ወይም ጨረቃን ሲያዩ አንዳንዴ ላርጀር ናት ይላሉ አንዳንዴ ደግሞ ላርጀር የምትሆነው ምንድነው ይሄን በመግለጽ ሆራይዘን ላይ ነው ለምሳሌ የቦታ መቀየር ሙን ያለች በቦታ መቀየር ኦቨርሄድ ሊሆን ይችላል at the horizon ሊሆን ይችላል በግራ ወይም በቀኝ ሊሆን ይችላል ያለችበት ቦታ ምን ያደርጋል ሼፑን ይቀይራል ብለው የተሳሳተ እምነት ነበራቸው ነው የሚላል ነገር ግን ሙን ምንድነው ሴም ዲስታንስ ናት ኦቨርሄድ ሆነ at the horizon ሆነ ሴም ዲስታንስ ናት ስለዚህ ይሄ ምንድነው perceptual visual illusion ብለን ልንጠራው የምንችለው ነው የተሳሳተ እይታ ብለን ልንጠራው የምንችለው አይ እኔ ሳስበው እንደ ሰው ይለያል ሰው በሚያይበት አንግል ነው visual illusion ሊፈጠር የሚችል የሚለው ነገር ልነግራችሁ ወዳለው እዚህ ጋር ፍራንስ ሙለር ላየር ይባላል ይሄ ምንድነው ስለ illusion ስተዲ ያደረገው ወይም ያጠና ዴቨሎፕ ያደረገ ሰውዬ ነው ፍራንስ
ሙለር ላየር የሚባለው ሰውዬ ማለት ነው። ወደ ቀጣዩ ስንሄድ የምናየው ኦኬ ወደ ቀጣዩ ስንሄድ የምናየው ቀጣይ ቻፕተር 3 ይዘን መጣለን። የዛሬው ፕሮግራማችን ወይም የዛሬው የሳይኮሎጂ ቻፕተር 2 ሲናችን የሚመስል ነበር። ስተዲ ስማርት ኖት ሃርድ ብለን አብረናችሁ የሆነው እኔ ማስሻገር ማና መግዲ ነበረች። አብራችሁን ለሚቀጥለውም ያደገፋችሁን ሰብስክራይብ፣ ላይክ፣ ሼር ያረጋችሁን ከኛ ጋር ሁኑ። መልካም ቀን ይሁንላችሁ።